የተሰጠኝ ማለት ለኔ ብቻ ሳይሆን እኔ ብቻ ሰርቼ ባበረከው ጥሩ ስራ ሳይሆን ይህ ያቀያ ቤተክርስቲያን ልዕመርን አመናት በሙሉ በምታለፍ ውስጥ አንድ ትእዛዙ ተሰማ ማርያም የተወረ ቅድስት ኪዳን ቤተክርስቲያን ምክር ሊቀመንበር በመሆን በልማትና በሰላም ዙሪያ ሰፊ አስተዋጽኦ ያደረጉ ከሆኑ ግምት ውስጥ በማስገባት የባህረ ጊዜ እንዲሰጠው ተጠይቋል። ተሰፋ 84 88 ሺ ብር ነው የዛቸው ነበር። 88 ሺ ብር ማለት ቡድን የነበረ ወደ አሜሪካ ሄደው ልጆቻቸውን ልጆቻቸው በሌሎች ብለት ነው ያመጡት። ስለዚህ የሰበካ ጉባኤ ምክትል ሊቀመንበር ሆነው እየሰበኩ ያሉበት ከሀገረ ስብከት ወቅት ሲታይ ተገቢነት ያለው መሆኑ ስለታመነበት ይህ ደብዳቤ ከተጻፈበት ቀን ጥቅምት 13/2017 ዓ.ም ጀምሮ መጋቤ ሰላም ትእዛዝ ተሰማ ተብሎ እንዲጠሩ የተፈቀደ መሆኑን እናስታውቃለን። ከመንፈሳዊ ሰላምታ ጋር አምላካችን እግዚአብሔር ለሀገራችን ኢትዮጵያና ለዓለም ሁሉ ሰላምን ይስጥ። አባ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ከና ቤተክነስ በፊት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ግልጋል የደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ባህር ዳር ነው። ክርስቲያኖ የማይረሱ ሲሰጣቸው ደግሞ በእኔ ዝምግና አላየሚክርስቲያኖ ህዝቡ ሰበካ ጉባኤ የሚናገኛቃላታቶች አለ ጊዜ ግዚአብሔር ምናምስት ምግስ በመጀመሪያው ከ2015 ዓ.ም ጀምሮ ጨርሳለሁ። እሺ አባቶቼ፣ እናቶቼ፣ ይህ የተሰጠኝ የግብር ስም የኑ ብቻ ሳይሆን በመጀመሪያ ደረጃ ለዚህ ታላቅ ቤተክርስቲያን ክብር ነው። በቤተክርስቲያን ታሪክ ውስጥ ብዙ የተመራመሩ የሰበካ ጉባኤ ሰጥተዋል። በዚህ ደረጃ ላይ እንዲህ አይነት ነገር የሚሰው ማለት ነው ይህች ቤተክርስቲያን ግን በማግኘቷ የኢትዮጵያ ሳይሆን ገናናነቷና ታላቅነቷ አሁንም እያደገ የሚያንጸባርቅ ነው። ቀጥሎ ደግሞ ይህ የተሰጠኝ ማለት ለእኔ ብቻ ሳይሆን እኔ ብቻ ሰርቼ ባበረከቱ ጥሩ ስራ ሳይሆን ይህ ያቅያ ቤተክርስቲያን ልዕመርና ምዕመናት በሙሉ በምታለፉት ጥረት ለእኔም ደግሞ በምንሰይ ድጋፍ በግና የመጣችሁ መደረግ አለበት። በስልክ የሆናችሁ የዚህ ቤተክርስቲያን ሂደትና ስራ እንዲህ መደረግ አለበት እያላችሁ በየጊዜው ከጎኔ ቁማችሁ የሚታዩትን ክፋት የምታዩትን ልማት የሚታየውን ድክመትና ጥንካሬ ሁሉ ከጎኔ ሳትሞሉ እንዲሁም አብሮ የተሰለፉ የሰበካ ጉባኤ አባላት ነው የቅድስት ኪዳነ ምሕረት ቤተክርስቲያን አገልጋዮች በሙሉ ከጎን ተሰልፎ በታየው ጥሩ የስራ ውጤት አማካኝነት ስለሆነ ይህ ግብር ከእናንተ ጋር አብሮ ተሰጠ ስለሆነ ሁላችንን በጋራ ደስ ሊለን ይገባልና እግዚአብሔር ይስጥልን። አሁንም በጋሪ እስራኤል ላይ የሚመጠሪ ስራችን ላይ ከዚህ በፊት ያደረጋችን ከዚህ በፊት ሰጡት የነበረው ጋር አስተያየት ሁሉ እንዳይለየን ከዚህ የበለጠ ስራ ሰጥተን የተሻለ ቤትና ሽልማት እንድናገኝ በእውነቱ ጥረታችን ላይ አደራለሁ።
ሰላም ለሁሉ።